ውድ የተከበራችሁ የዩቱብ እና የፌስቡክ ፔጅ ተከታታዮች ሙስሊም ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደ ክርስቲያን ጋር ሰላም ብያቸዋለሁ። እንደምን አላችሁ? እኔ በጣም ሰላም ነኝ። ዛሬ አጠር ባለች መልእክት ወደ እናንተ ብቅ ብያለሁ ማለት ነው። ይህን መልእክት ሁላችሁም ሰምታችሁ የራሳችሁን ኃላፊነት እንደምትወጡ ተስፋ አደርጋለሁ። እንዲሁም ደግሞ በአክብሮት ጠይቃለሁ ማለት ነው። ከዚህ በፊት እንደምታውቁ ስለ እነዚህ ሼሆች ብዙ ተብለዋል። ለምሳሌ ሀላል ሚዲያም ሰርተዋል፣ እኔም ሰርቻለሁ፣ አብዱረዛቅም ሰርተዋል፣ ፍርቃንም ሰርተዋል። በእኔ በራሴ ፔጅ ላይ በነበርንበት ሰዓት ላይ ተነጋግረን የተለያየንበት ጉዳይ አለ። አንደኛ የእነሱ ያሉበት ሁኔታ ደውለን ጠይቀናል በእናንተ ፊት። እኒህ ሼህ በጣም ከተጎዱት አንዱ ናቸው። በጽንፈኛ አካል ከተመቱት አንዱ ናቸው። ከተመቱ በኋላም ሕክምና ማግኘት ይልቅ እስር ቤት ላይ እንዳሉት እንዲሁም ደግሞ ለጠበቃ እስከ 50 ሺህ ብር ከዛ በላይም ሊሆን እንደሚችል ለጠበቃ የሚያስፈልገው ይሄን ያክል እንደሆነ ሁላ ሰምተናል ማለት ነው። እኒህ ሼህ ሌሎችም ደግሞ አንደኛ ቤታቸው እንደተቃጠለ እነሱ የሚያስተምሩ ደረሳዎች ተበትኖ እንዳሉ ሰምተናል ማለት ነው። ተጨማሪ የአንድ ሼህ ሚስታቸው ቤቱ ሲቃጠል የራሷን ነፍስ ለማዳን ራሱ ጠፍታ ሌላ ቦታ ሸሽታ እንደሄደች ሁላ ሰምተናል ማለት ነው። በዛን ሰዓት ላይ ተስማምተን የወጣ ነው ምንድን ነው ለእነሱ በአስቸኳይ አካውንት ተከፍቶ ሁላችንም የየራሳችን ኃላፊነት እንወጣለን ብለን ነበር የተለያየ ነው ማለት ነው። እንደዚህ በተባባል ነው መሰረት ለእነሱ አንደኛ አካውንት ተከፍተዋል፣ ሁለተኛ ደግሞ ግሩፕ ተከፍተዋል። ግሩፕ ሁለት ግሩፕ አለ፣ ኦሮምኛ ለሚችሉት አማርኛ ለማይችሉት በኦሮምኛ አለ፣ እንዲሁም ደግሞ በአማርኛ አለ ማለት ነው። ስለዛ ሁላችሁም የራሳችሁን ኃላፊነት እንድትወጡትና የእኛን እርዳታ ይሻሉ እኚህ አባት፣ እነዚህ እህቶችና እነዚህ ወንድሞች፣ እንዲሁም ደግሞ ከቅራታቸው የተፈናቀሉት ከሚቀሩት ቦታ የተሰደዱት ወንድሞችን ጭምር የእነሱንም ወደ ቦታ እንዲመለሱት፣ እነዚህ ታሞ ያሉትን ደግሞ የእነሱንም ነፍሳቸውን ካላህ በታች እኛ ሕክምና እንዲያገኙት አድርገን እነሱ ወደ ተሻለ ወይም ከህመም እንዲድኑት ማድረግ የየራሳችን ኃላፊነት ነው ማለት ነው፣ ግዴታ ነው። ስለዛ አሁን አካውንቱ ተከፍተዋል። ይኸው እዚህ ጋር እንደሚታዩት ነው አካውንቱ። ቪዲዮንም እንዳያችሁት ነው በጣም የሚያሳዝንና በጣም የሚያስለቅስ ብድል ነው የደረሰው። ነገር ግን እንደዛም ሆኖ ህክምና አላገኙም ብያለሁ መግቢያ ላይ እንደተናገርኩት። ደግሞ በቻላችሁት ልክ እየረዳችሁት አሻራ እንድትጥሉት በአክብሮት እጠይቃለሁ ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። ሊንክ ደግሞ ታች ላይ አስቀምጣለሁ፣ ዩቱብ ላይ፣ ፌስቡክ ላይም እንደዛው የፈለጋችሁበት ሊንክ ላይ ገብታችሁ መሳተፍ ትችላላችሁ። ምናልባት ሊንኩ ግሩፑ ወዳንም ሊሞላ ይችላል። ከሞላ ደግሞ አካውንት አለ፣ በዛ አካውንት የየራሳችሁን ኃላፊነት እንድትወጡት በአክብሮት እጠይቃለሁ ማለት ነው። አላህ ይጠብቃችሁ በያላችሁበት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።